በቅድሚያም አርስተ ዜናዎች በኢትዮጵያ ቃለ ህይወት በወጣቶች አገልግሎት የዩኒቨርሲቲእና ኮሌጅ ተማሪዎች አገልግሎት በተማሪዎች ደቀ መዝሙርነት ላይ አሰልጣኙ ስልጠና ሰጠ የኢትዮጵያ ቃለ ህይወት ልማት ኮሚሽን በኦሮሚያ ክልል መለስተኛ ጥልቅ የውሃ ጉድጓድ ግንባታ ማጠናቀቁን ገለጸ በኢትዮጵያ ቃለ ህይወት ደቀ መዝሙርነትና አድራጊነት ክርስቲያናዊ ትምህርት መምሪያ ለጽህፈት ቤቱ ሰራተኞች ትምህርት በመስጠት ላይ እንደሚገኝ ገለጸ በናይጄሪያ ለአምልኮ ወደ ቤተ ክርስቲያን በማምራት ላይ የነበሩትን ወይዘሮ የገደሉ ሁለት ሰዎች በቁጥጥር ስር ውለው ክስ እንደተመሰረተባቸው ተነገረ በህንድ የሚታየው ወቅታዊ የክርስቲያኖች ህይወት በከፍተኛ ፍርሃት የተሸበበ መሆኑን የአይን ምስክሮች ገለጹ ሰላም ጤና ይስጥልን ውድ ተመልካቾቻችን ይህ በየሳምንቱ የሚቀርብላችሁ ዜና ህይወት ነው ከዜና ህይወት ጋር አብሬያችሁ ምቆየው እኔ ጽጌሬዳ አለሙ ነኝ ከመላው የስቱዲዮ ባለሙያዎች ጋር በቅድሚያም የአገሩት ዜናዎች በኢትዮጵያ ቃለ ህይወት በወጣቶች አገልግሎት የዩኒቨርሲቲ ኮሌጅ ተማሪዎች አገልግሎት በተማሪዎች ደቀ መዝሙሩነት ላይ የሰልጣኙ ስልጠና ሰጠ ሪፖርተራችን አልፋ ጸጋዬ እንደሚከተለው ታቀርበዋለች በኢትዮጵያ ቃለ ህይወት ቤተ ክርስቲያን የከፍተኛ ተቋማት ተማሪዎች አስተባባሪ የሆነው ወንድም ያቆም በዛብ እንደተናገረው አገልግሎቱ ባለፈው ግንቦት በጅጅጋ ና ባህር ዳር ከተሞች በምስራቅ ና ሰሜን ኢትዮጵያ ክላስተሮች በመገኘት ለወጣት የዩኒቨርሲቲ ና ኮሌጅ ተማሪዎች አሰልጣኞች የደቀ መዝሙርነት የአሰልጣኞች ስልጠና ሰጥተዋል በዚህ ስልጠና ላይ የተማሪ አስተባባሪዎች የተማሪ ህብረት ወይም ፌሎሽፕ መሪዎች ና የመንፈሳዊ ዘርፍ መሪዎች ተገኝተዋል እንዳስተባባሪው እንደ ወንድም ያቆብ ገለጻ የስልጣናው ርዕስ የተማሪዎች ደቀ መዝሙርነት የሚል የነበረ ሲሆን ሀሳቡ በአንደኛ ጢሞቴዎስ ምዕራፍ አ ቁጥር 16 ላይ የተንተራሰ እንደነበር ተነግሯል ከዚህ ጋር በተያዘ ኢየሱስን ስለመከተል የተለመዱ የተሳሳቱ አመለካከቶች ስለ እውነተኛ ደቀ መዝሙርነት ለእውነተኛው የኢየሱስ ጥሪ ምላሽ ስለመስጠት ሀሳቦች ተነስተው ተንሸራሽረዋል የግል የመጽሐፍ ቅዱስ ጥናት በግለሰብ ደረጃ በጸሎት ህይወት ማደግ ኢየሱስን በመፈለግና በመከተል በምሳሌያዊ ህይወት መገለጥ የወንጌል ምስክርነት ታላቁ ተልኮ ታላቁ ትእዛዝ በሚል ይዘቶች ላይ ለሰልጣኞች ማብራሪያ መሰጠቱ ታውቋል በመጨረሻ አስተባባሪው ከኢቫንጀሊካል ቴዎሎጂካል ኮሌጅ በመጀመሪያ ዲግሪ ለተመረቀው ና የአርባ ምንጭና አካባቢው የከፍተኛ ትምህርት ተቋማት ተማሪዎች አስተባባሪ ለሆነው ለወንድም በረከት ብርሃኑ እንዲሁም በሁለተኛ ዲግሪ ለተመረቀው ና በዋቻሞ ዩኒቨርሲቲ የዱራሜ ካምፓስ አስተባባሪ ለሆነው ለወንድም በረከት ገዛኝ የእንኳን ደሳላችሁ መልእክት አስተላል በኢትዮጵያ ቃለ ህይወት የደቀ መዝሙርነት አድራጊነትና ክርስቲያናዊ ትምህርት መምሪያ ለጽፈት ቤት ሰራተኞች ትምህርት በመስጠት ላይ እንደሚገኝ ተገለጸ የመምሪያው ኃላፊ የሆኑት አቶ አለማዩ አንጅሎ በተለይም ለህይወት ቲቪ እንደተናገሩት በዋናው ጽፈት ቤት ሰራተኞች የደቀ መዝሙርነት አድራጊነትና ራይ ለመድረስ ፈቃደኛ ለሆኑ አባላት በሳምንት አንድ ቀን የአንድ ሰዓት ትምህርት በመስጠት ላይ ይገኛል ትምህርቱ የሚሰጥበት ዋና አላማ የጽፈት ቤቱ ሰራተኞች መንፈሳዊ አቅም ግንዛቤ ለማሳደግ ታስቦ ሲሆን ሰራተኞቹ ካላቸው የተጣበበ ጊዜ ላይ በመቀነስ በምሳሳት እንደሚማሩ እና በዚያም መልኩም አስፈላጊነት ስልጠና ላጠናቀቁ የመጀመሪያው ዙር ሀያ የጽፈት ቤቱ ሰራተኞች የእውቅና የምስክር ወረቀት መስጠቱን አስተባባሪው ተናግሯል አስተባባሪ ገለጻቸውን በመቀጠልም ዮሐና ጽፈት ቤቱ ደረጃ ባሁን ወቅት 15 ሰልጣኞች በመማር ላይ እንደሚገኙ 125 ደቀ መዝሙርነት አድራጊነት መጋቢያንና መሪዎች ስልጣና ማዕከላት ውስጥም 6000 መሪዎች መጋቢያን የደቀ መዝሙርነት አድራጊነትና ስልጣና በመከታተል ላይ እንደሚገኙና በእርሱ ስር ደግሞ በአጥቢያዎች 120000 ያገልግሉ ዘርፍ መሪዎች በመማር ላይ እንደሚገኙ ታቋል ታዲያ ይህንን የደቀ መዝሙርነት አድራጊነትና ትምህርት ስልጠና በመከታተል ላይ የሚገኙ ሰልጣኞች አንዳንዶቹ ትምህርቱ ለግል መንፈሳዊ ህይወትም ተሀድሶ እንዳመጣላቸውና በቤተ ክርስቲያን በአጥቢያ ቤተ ክርስቲያን ደረጃ ደግሞ ለአገልግሎቱ እንዲነሳሱ እንዳደረጋቸው መስክረዋል በተጨማሪም በአጥቢያዎቹ የሚገኙ ምእመናን ሁሉ በአነስተኛ ህብረቶችም ተደራሽተው የተሰጡ የክርስቲያን ተከታታይ ደቀ መዛሙርት እንደሚሆኑ የቤተ ክርስቲያን መሪዎችና መጋቢያን በበኩላቸው አስተዋጽኦ እንዲያደርጉና የተዘጋጀ የስልጠና ቁሳቁሶችን እንዲጠቀሙ አስተባባሪው ጥሪ አቅርቧል በኢትዮጵያ ቃለ ህይወት ልማት ኮሚሽን በኦሮሚያ ክልል መለስተኛ ጥልቅ የውሃ ጉድጓድ ግንባታ ማጠናቀቁ ተገለጸ ሪፖርተራችን አልፋ ጸጋይ እንደሚከተለው ታቀርበዋለች ከልማት ኮሚሽኑ የህዝብ ግንኙነት በደረሰ መረጃ መሰረት የኢትዮጵያ ቃል ህወት ልማት ኮሚሽን በምስራቅ ሸዋ ዞን በግንቦቹ ወረዳ በ3 ሚሊዮን ብር ወጪ አራት አነስተኛ የጥልቅ ውሃ ጉድጓዶች ገንብቶ በማጠናቀቅ ለማህበረሰቡ አገልግሎት አቅርቧል ገንዘቡ የተገኘው ሆፕ ፎ ሩራል ችልድረን ኤንድ ኦርፋን ካናዳ ከተባለ ጋር የልማት ድርጅት ሲሆን እነዚህ አራት ጥልቅ የውሃ ጉድጓዶች ተቆፍረው ለአገልግሎት የበቁት በግንብቹ ወረዳ አራት ቀበሌዎች ውስጥ በሚገኙ የገጠር መንደሮች ማለትም በኩሩምታ መቻ ገዳም እና ዳለቻ መሆኑ ዘገባው ያስረዳል እነዚህ ፕሮጀክቶች ባለፈው 2014 ዓ ም ሀምሌ ተጀምረው ዘንድሮስ በሰኔ ማለቃቸውን በአንድ አመት ጊዜ ውስጥ ተጠናቀው ለማህበረሰብ አገልግሎት ለመስጠት መዘጋጀቻቸውን የውሃ ፕሮጀክቱ ዋና አስተባባሪ አቶ ቸርነት ብርሃኑ ተናግረዋል እንደ ዋና አስተባባሪው ገለጻ ይህ በአጭር ጊዜ ውስጥ ተጠናቆ ለአገልግሎት የበቃውና ለማህበረሰቡ የንጹህ አቅርቦትን በማሳለጥ ላይ ያተኮረው ፕሮጀክት የ1525 አባወራዎችን የንጹህ ውሃ አቅርቦት ችግር እንደሚያላቅቅና ማህበረሰቡን ከውሃ ወለድ በሽታ ከመጠበቅ አንጻር ከፍተኛ አስተዋጽኦ እንደሚኖረው ታውቋል ታውቋል እንደ አስተባባሪው ገለጻ የአካባቢ ማህበረሰብ ከ10 እስከ 20 ደቂቃ ባለው የቦታ ርቀት ውስጥ ንጹህ የመጠጥ ውሃ ማግኘት በመቻሉ የልማት ኮሚሽኑ ከወረዳው አስተዳደር ና የምስጋና የምስክር ወረቀት እንደተበረከተለት ታውቋል እንደ አቶ በረከት ገለጻ የልማት ኮሚሽኑ የንጹህ መጠጥ ውሃ አገልግሎት ከዚህ ቀደም 30 የውሃ ጉድጓዶችን ቆፍረው ለማህበረሰብ አገልግሎት አውሏል ውደ ህይወት ቲቪ ተመልካቾች አሁን ደግሞ ወደ ውጭ ሀገራ ዜናዎች እናልፋለን በናይጄሪያ ለአምልኮ ወደ ቤተክርስቲያን በማምራት ላይ የነበሩትን ወይዘሮ የገደሉ ሁለት ሰዎች በቁጥጥር ስር ውለው ክስ እንደተመሰረተባቸው ተነገረ ሪፖርተራችን ለምለም ተክሉ እንደሚከተሉት ታቀርበዋለች። እንደ ዘገባው ጎዳ ሲልቫ የተባለ የ ስምንት ዓመት ወጣት እኚህን የበርካታ ልጆች እናትና አያት የነበሩ ወይዘሮ በመግደል ቤት በመሰርሰር ና ገንዘብ በማጭበርበር ተደራራቢ ወንጀሎች ተጠርጥሮ ባለፈው ውድ ፍርድ ቤት ቀርቧል የዚህ ግለሰብ አጋር የነበረችው የ31 ዓመቷ ካቲያ ፌልሺያኖም ልክ እንደዚሁ በክርስቲያኗ ወይዘሮ ላይ የተፈጸመውን የነብስ ግድያ ጨምሮ በወንጀል ተባባሪነት ተጠርጥራ ችሎት መቅረቧ ተሰምቷል ሟቿ የ ስድስት ዓመት ወይዘሮ ኔሊ አኮማ የሚባሉ ሲሆን ክሮይዶን በሚባለው መኖሪያ ቤታቸው ውስጥ በሚገኘው መወጣጫ ደረጃ ስር ወድቀው ከተገኙ በኋላ ህይወታቸው ማለፉ ተረጋግጧል እኚህ የልጆች እናት በእንግሊዝ ሀገር ና በአየርላንድ የሜቶዲስት ቤተ ክርስቲያን መሪ አገልጋይ የሆነው የሰሩና ስለ ወንጌል ብዙ የደከሙ ብርቱ መሪ ነበሩ ተብሏል ከዚሁ ከክርስቲያኑ ስደት ጉዳይ ሳንወጣ በህንድ የሚታየው ወቅታዊ የክርስቲያኖች ሕይወት በከፍተኛ ፍርሃት ላይ የተሸበበ መሆኑን የአይን ምስክሮች ገለጹ ካለፈው ግንቦት ወዲህ በህንድ ውስጥ በከተማና በገጠር ጭምር በርካታ ቤተ ክርስቲያናት መቃጠላቸው መዘረፋቸው እንዲሁም በርካታ ክርስቲያኖች መገደላቸው መሰደዳቸውና መዘረፋቸው ታውቋል አብዛኞቹ ግጭቶች መነሻቸው የህንድ ጎሳዎች በክርስቲያኖች ሰብአዊ መብቶች ከመጣሳቸው የሚመነጭ እንደሆነ በመነገር ላይ ይገኛል ለምሳሌ ክርስቲያኖች የቦታ ምሬት የመንፈሳዊ ተቋማት ማስፋፊያና ትምህርት ቤቶችን ለመክፈት የሚያደርጉት ጥረት ሁሉ በህንዶች ከፍተኛ ተቃውሞ ይደርስባቸዋል ተብሏል እንደ ዘገባው የህንዶች ተቃውሞ የከፋ የሚያደርገው ኃይልን የቀላቀለ በመሆኑ ውድ የሰው ልጅን ህይወት የሚነጥቅና ከፍተኛ ረብጥ ሚሊዮን ዶላር የሚገመት የቅዱሳን ቋሚና ተንቀሳቃሽ ንብረቶች ዶጋመድ የሚያደርግ መሆኑ ነው ታዲያ መንግስትም ቢሆን የሚወስደው እርምጃዎች ቆራጥነትና ውሳኔ የሚጎድላቸው መሆኑን ተያይዞ ተነግሯል ለዚህ ምክንያት ደግሞ በመንግስታዊ መዋቅር ውስጥ የፖለቲካና ኢኮኖሚ ሹመትንና ከፍተኛ ስፍራት የተቆጣጠሩት ህንዶች መሆናቸው ነው ተብሏል ውድ ህይወት ቲቪ ተመልካቾች የነበሩን ዜናዎች በዚሁ አጠናቀናል እስካሁን አብሬያችሁ የነበርኩት እኔ ጽጌሬዳ አለሙ ነኝ ከመላው የሱዲ ባለሙያዎች ጋራ ማንኛውም የዜና ጥቁማ ካላችሁ ከስር በምትመለከቱ ስልክ ቁጥር ልታደርሱን ትችላላችሁ የሳምንት ሰው ይበላል